ብዙ ሰዎች ያው ሶሻል ሚዲያ ላይ ፐርፌክት የሆነ ነገር ለማሳየት ነው የሚሞክሩት። ፐርፌክት ባይሆንም ህይወታቸው ግን በጣም ኮንሲስተንት ካልሆኑ ሰዎች መካከል በጣም አንዷ ነኝ። ሎሬት አለሙ መኮንንም የሚያውቃቸው ሰው ሊኖር ይችላል። ይሄን ከሚያዩ የባህላዊ ሕክምና አሁን ለምሳሌ በቃ በየቀኑ ኤክሰርሳይዝ አረጋለሁ ምናምን ምናምን ብዬ እንትን ብል ማልዘልቅበት ነገር እንደሆነ አውቃለሁ። ማለት ከትንሽ ጎል ወደ ትልቅ ጎል ለመሄድ እና እናንተም እንደዛ መቀየር የምትፈልጉት ነገር ካለ ከኔ እኩል ጀምራችሁ ከዛ አብረን ፕሮግረሱ እናያለን ማለት ነው። ራሴን ደግሞ እንደዚህ ኮንሲስተንት ለማድረግ ከፈለግኩኝ ያው ለነገ የሚባል ነገር የለም። ስለዛ ከዛሬውኑ ጀምራለሁ ማለት ነው። ሁሉ ነገሮች ዛሬ ሳረጋቸው እናያለን። እንዴት ናችሁ? ውብ ናችሁ ወይ? የውብ ላይፍ ተከታታዮች መስኪ ነኝ። ዛሬ እኔ ብዙ ጊዜ ስለምቸገርበት ርዕስ ላወራና ከዛ አብረን አንድ ነገር እንድንጀምር ፕሮፖዝ ለማድረግ የመጣሁት ምንድነው፣ ሰሞኑን ብዙ ቪዲዮዎች በአጋጣሚ እንግዲህ ዩቲዩብ ሪኮመንድ የሚያደርግልንም ነገር አንድ ቪዲዮ ካየን ከዛ ጋር የተያያዘ ነገር ይመስላል። ብቻ ስለ ኮንሲስተንሲ የሚያወሩ አንድ ነገር ወጥነት ባለው መልኩ እስከ መጨረሻው ማድረግ ማለት ነው። እና ስለ ኮንሲስተንሲ የሚያወሩ ቪዲዮዎች በጣም እየመጡልኝ ነበር። እና እኔ ደግሞ እንግዲህ ብዙ ሰው እንደ እኔ ስትራግል የሚያደርግ ካለ ኮሜንት ላይ ጻፉልኝ። ግን በጣም ኮንሲስተንት ካልሆኑ ሰዎች መካከል በጣም አንዷ ነኝ። አንድን ነገር ጀምሬ መጨረስ አልችልም፣ ብዙ ጊዜ ተወዋለሁ። እና ለምን አሁን እንደገና ማሳካት የምፈልጋቸው ጎሎችን አውጥቼ አልጀምርም? እና አብሮኝ ደግሞ ኮንሲስተንት መሆን የሚፈልግ ሰው ካለ ጎሎቼ ምን እንደሆኑ ምናምን እነግራችኋለሁ። አሁን ግን አብራችሁ እናንተም ኮንሲስተንት መሆን የሚያስቸግራችሁ ሰዎች ካላችሁ ከኔ እኩል ጀምረን ከዛ ፕሮግረሳችንን እኔም ፕሮግረሴን በሌላ ቪዲዮ ጽፋለሁ፣ እናንተም ኮሜንት ላይ ትጽፉልኛላችሁ ማለት ነው። እና በዚህ ቪዲዮ በህይወቴ ውስጥ ሀቢት እንዲሆኑ የምፈልጋቸውን ነገሮች ነው ማወራው። እስከዛሬ ምን ምን ሞክሬ እንደተውኩኝ አወራለሁ። ሪሌት የምታደርጉበት ቶፒክ ይመስለኛል፣ ያው እንደኔ ኢንኮንሲስተንት የሆነ ሰው ካለ እዚህ ውብ ላይፍን የሚመለከት እና እስከ ቪዲዮ መጨረሻ አብራችሁን ቆዩ። ውብ ላይፍንም ሰብስክራይብ ማድረግ እንዳትረሱ። ብዙ ጊዜ እኔ አሁን ድሮ እንዴት ክብደት ልቀንስ ምናምን እያልኩኝ መቀነስ ፈልግ፣ ያው ምንም ፕላስ ሳይዝም ያምራል ቀጭንም ያምራል፣ ወደዛ ቶፒክ ለመሄድ ሳይሆን አንዳንድ ጊዜ ሄልዝንም አፌክት ያደርጋል። እና እንደውም አሁን ይህንን ሀሳብ የመጣልኝ ኮንሲስተንሲ ጋር የተያያዙ ቪዲዮዎች ብቻ ስላየው ሳይሆን ከአንድ ሳምንት በፊት ምናምን ጀርባዬን አሞኝ ነበረ። በጣም ጎንበስ ማለት ቁጭ ማለት አልችልም ነበር እና የሆነ ላይፍ ስታይል መቀየር እንዳለብኝ ነገር ነው የተሰማኝ። እና ያው ለጤናም ስለሚያስፈልግ ነው ከክብደት ሉዝ ለማድረግ በፊትም ሰርች ማድረግ የነበረው ማለት ነው። እና አብዛኛው ነገር ሳስበው ይሰራል፣ ግን ችግሩ ከራሴ እስከ መጨረሻው ወጥነት ባለው መልኩ ስለማልሰራ ነው የማይሳኩት ማለት ነው። ክብደት ከመቀነስ ጋር የተያያዘ ለምሳሌ ቪጅቴብል ብቻ ነው የምበላው ብዬ የሆነ ጊዜ አስገዝቼ ቤት እያለሁ መብላ ጀምሬ ነበር፣ ግን ቬጅቴብሉ ምንም ብዙ ለውጥ አላየሁበትም። ከዛ እሱ የሚያዛልቀኝ ነገር አይደለም አልኩኝና ክብደት መለኪያ ሚዛኑ አለ አይደለ? እሱን ገዛውኝ። ሆነ ብሬን ካወጣሁበት ሞቲቬት ያደርገኛል፣ ፕሮግረሴን ለማየት ስለሚጠቅም የክብደት ሚዛኑ። እሱንም ብሬንም ስላወጣሁበት በቃ እሱ ላይ ለመንበዘን ምግቤንም አስተካክላለሁ፣ ስፖርት ሰራለሁ ምናምን ብዬ ገዛው። አሁንም ኮንሲስተንት አልነበርኩም። ከዛ ደግሞ ምንድን ነው እኔ በክብደቴ ዙሪያ ለውጥ ያየሁበት ነገር ሁሉ ጊዜ ማታ ማታ ከአባቴ ጋር ወክ ማድረግ ጀምረን ነበረ። ለአምሳ ደቂቃ የሚፈጅ ደርሶ መልስ መንገድ ወክ እናደርጋለን። ከዛ በቀን ከሁለት ሊትር በላይ ውሃ መጠጣት ጀመርኩና የዛኔ በጣም በ15 ቀን ውስጥ ምናምን የአራት ኪሎ ምናምን ለውጥ አይቼ ነበረ። ከዛ እሱ በስነስርዓት እኔ ሰውነት ላይ እንደሚሰራም አይቼ አሁንም ኮንሲስተንት አልነበርኩ ማለት የተለያዩ ነገሮች ተከስተው ነው ወክ ማድረግ ያቆምኩት። ከዛ መልሼ ሉዝ ያረኩትንም ጌን አረኩት ማለት ነው። ይህም ብቻ አይደለም ያረኩት ከክብደቴ ጋር የተያያዘ ሎሬት አለሙ መኮንንም የሚያውቃቸው ሰው ሊኖር ይችላል። ይሄን ከሚያዩ የባህላዊ ሕክምና በምግብ ብቻ ስኳር፣ ደም ግፊት እንደዚህ ክብደት ምናምን የሚያስተካክሉ ሰው ናቸው እና ሌላ ቤተሰቦች እዛ ሄደው ለውጥ ስላዩ ክብደትም ላይ ስኳርም ላይ ምናምን ላይ እኔም ለምን አልሄድም ብዬ እዛም ብሬን ከፍዬ ሄድኩኝ። እሱ እንደውም ቅርብ ጊዜ አሁን ሲንጋፖር ልመጣ አካባቢ ነው የሄድኩት እና መድኃኒቱን የተወሰነ ቀርቶኝ ነበር። ማለት ምግብ ነገር ሰፕሊመንት ነው የሚሰጡት፣ ሌላ ምንም መድኃኒት አይሰጡም። እና ያን ሰፕሊመንት ሳልጨርስ እሱንም መሀል ላይ የሆነ ፈተና ምናምን የበዛ ጊዜ አቋርጬው ነበረ። ልክ ከምግብ በፊት ጠዋት መውሰድ ማታ መውሰድ ምናምን እየረሳሁት እሱንም ብዙ ብር አውጥቼበት
ሳልሰራው የቀረውት ያለፍኩት ነገር ነው ማለት ነው። እና በጣም ይሄንን የዘረዘርኩት በጣም ምን አይነት ኢንኮንሲስተንት ሰው እንደሆንኩ ለመግለጽ ነው። ብዙ ሰዎች ያው ሶሻል ሚዲያ ላይ ፐርፌክት የሆነ ነገር ለማሳየት ነው የሚሞክሩት፣ ፐርፌክት ባይሆንም ህይወታቸው እና እንደዛ ለመሆን ሀሳብ የለኝም። እንደዛ አይዲያል የሆነ ነገር ላይሳካ ይችላል፣ ግን ቀስ በቀስ ለምን አንዳንድ የላይፍ ስታይሌ ውስጥ ያሉ ነገሮችን ትናንሽ ሀቢቶችን አላስተካክልም? አሁን ለምሳሌ የሆነ ብድግ ብዬ 10 ኪሎ መቀነስ አለብኝ ምናምን አይነት ሳይሆን ከክብደቴ ጋርም የተያያዘ ግን ወደዛ መንገድ የሚወስዱ ትናንሽ ሀቢቶች አሉ እና እነሱን ልምድ ካረኳቸው ሁሉ ነገር ጤናዬም፣ ክብደቴም፣ ቆዳዬም ሁሉ ነገር ብቻ ይስተካከላል። ከራሴ ጋር የተያያዘ ነገር ማለት ነው። ሜንታሊ ጥሩ ከመሆንም ጋር ይያያዛል፣ ያው ራሳችንን ጤነኛ አድርጎ መያዝ እና ብዙ ስለ ኮንሲስተንሲ ያዩቸውን ቪዲዮዎች ያነበብኳቸውም አርቲክሎች ምናምን በዋነኝነት የሚሉት ጎል ግልጽ የሆነ ማድረግ የምፈልጓቸው ጎሎችን አስቀምጡ ነው። ማለት ለእኔ እንደ ሀቢት ሆነው መቀጠል የምፈልጋቸው ነገሮች ናቸው የእኔ ጎሎቼ በአሁኑ ሰዓት። እና ቀስ በቀስ ነው መሀል ላይም ሜሳፕ ላደርገው እችላለሁ፣ በአንዴው ፐርፌክት እንደማልሆን አውቃለሁ። ለጊዜው እነዚህን ነገሮች ማድረግ እፈልጋለሁ ብዬ ያወጣኋቸውን ነገሮች ናቸው እና 6 ናቸው። አንደኛው ማሳካት የምፈልገው ሀቢት ወይም በቃ አውቶማቲካሊ ሁሌ የማደርገው ነገር እንዲሁ የምፈልገው 2 ሊትር በላይ በየቀኑ ውሃ መጠጣት ነው። ይህንን ጀምሬው ነበር እንዳልኳችሁ በፊት ግን ትቼዋለሁ። አሁን በጣም ቀንሷል እና እንዲሁም ቆዳዬን ኢትዮጵያ እያለሁ ልታይ ሄጂ በጣም ዲሃይድሬትድ ነሽ፣ ቆዳዬን አይታ ቆዳዬን አየችው ሴትዮ በጣም ዲሃይድሬትድ እንደሆንኩ ነግራኝ ነበረ እና በጣም ውሃ መጠጣት ቀንሻለሁ። ስለዛ በቀን 2 ሊትር በላይ መጠጣት አንደኛው ጎል ሀቢት ማድረግ የምፈልገው ነገር ነው። ሁለተኛ ደግሞ እንዳልኩት ወክ በየቀኑ ማድረግ፣ ይህም አሳይመንት ሲበዛ ምናምን እተዋለሁ። በእርግጥ በወጣም ብዙ ጊዜ እዚህ አሳይመንት ሲበዛ ስለምተው አሳይመንትም ቢኖር የሆነ ሰዓት አብቃቅቼ እንደወጣ ማድረግ ማለት ነው ሁለተኛው ጎል። ሶስተኛው ደግሞ ፀጉሬ ላይ ራይስ ወተር ማድረግ ነው በየሳምንቱ። እና ይሄ ራይስ ወተር እና የተለያዩ ቅባቶችን ተጠቅሜ ፀጉሬ በጣም አድጎ ነበር። አሁን ተጎድቷል፣ የተጎዳ ስቴት ላይ ነው ያለው። ግን ቀለም ተቀብቼው ራሱ በጣም ረጅም በጣም ብዙ ሆኖ ነበረ ኳራንቲን የነበረ ጊዜ ኢትዮጵያ እያለሁ። እና እሱም የሚሰራልኝን ነገር አውቃለሁ፣ እንዴት ፀጉሬን ፊክስ ማድረግ እንዳለብኝ፣ እንዴት ማሳደግ እንዳለብኝ፣ እንዴት መንከባከብ እንዳለብኝ አውቃለሁ። ግን ኮንሲስተንት የሆንኩ ሰው አይደለሁም እንዳልኩት። ስለዛ አሁን የሩዛውን ዘፍዝፌ እንዲሁም ትላንትና ራሱ ተቀብቼ ነበረ ፀጉሬ። እቅዴ በየሳምንቱ የሩዝ ውሃ ፀጉሬ ላይ ማድረግ፣ ያው ኢፌክቱን መጨረሻ ላይ የምናየው ይሆናል። ሌላኛው እቅዴ ደግሞ ከምሽቱ 5 ሰዓት ላይ እንቅልፍ መተኛት በየቀኑ ስንት አራተኛው ማለት ነው። እና ምንድን ነው እዚህ ከመጣው ያው የታይም ዞን ልዩነት ስላለ ሲንጋፖር ከኢትዮጵያ 5 ሰዓት ትቀድማለች እና እኛ ጋር በጣም ሲመሽ ነው ኢትዮጵያ የሚመሸው እና ጓደኞቼን ቤተሰቦቼን ደግሞ ከስራ የሚመለሱት ያው ሲመሽ ነው እና እነሱን ለማግኘት ምናምን ብዬ ስለማመሽ በጣም አፌክት ከሌሊቱ 8 ሰዓት ምናምን ነው የምተኘው። ከዛ ደግሞ ጠዋት ለክላስ እነሳለሁ እና በቂ እንቅልፍ ደግሞ አለማግኘት ብዙ ነገሮችን ነው የሚያበላሸው። ስለዛ አሁን በግዴታ ራሴን እስክለምደው ድረስ ከምሽቱ 5 ሰዓት መተኛት፣ ይሄ አራተኛው ሀቢት ማድረግ የምፈልገው ነገር ነው ማለት ነው። አምስተኛው ደግሞ ጆርናል መጻፍ ነው። ጆርናል መጻፍ የተወሰነ ነገርም ቢሆን መጻፍ መልመድ ደስ ይለኛል ብለምድ። ግን እስከ ዛሬ ኢቨን አጀንዳ አለኝ ሌላ ቪዲዮ ላይም እንዲሁም ጆርናል መጻፍ እፈልጋለሁ ግን ምጽፍበት የለኝም። አሁን መጻፍ ያገኘው ምናምን ብዬ አውርቻለሁ ሌላ ቪዲዮ ላይ። ግን አሁን እስከ ዛሬ ምንም ነገር አልጻፍኩበትም። ስለዛ እሱንም በየቀኑ ጆርናል ልጻፍ ሳይሆን ቀስ በቀስ በሳምንት አንዴ ጆርናል መጻፍ ፈልጋለሁ እና አምስተኛው ደግሞ እቅድ እሱ ነው። ስድስተኛውና የመጨረሻው ለጊዜው የመጨረሻው ሀቢት ማድረግ የምፈልገው ነገር ደግሞ ኮንሲስተንት ሆኜ መቀጠል የምፈልገው ዩቲዩብ አትሊስት በሳምንት አንዴ ቪዲዮ መልቀቅ ነው። በጣም ቢዚ ብሆንም አንዴ እንኳን 2-3 ነበር በፊት ምለቀው፣ አሁን ደግሞ አንዴ ነው ምለቀው ቢዚ ስለሆንኩኝ እና ያንን መቀጠል እፈልጋለሁ። እንደውም እስካሁን ጥሩ ነው፣ ውብ ላይፍ ላይ በየሳምንቱ እየለቀኩኝ ነው እና እሱን ጎል መቀጠል እፈልጋለሁ ማለት ነው። እና እኔ ከዘረዘርኳቸው ውስጥ እናንተም የራሳችሁ ሀቢት ማድረግ የምትፈልጉት ነገር ካለ ወይም ደግሞ እኔ ካልዘረዘርኩት ውስጥም እንደዚሁ ሀቢት ማድረግ የምትፈልጉት ካለ ከኔ ጋር የሆነ አንዳንድ ነገሮች አብረው ሲደረጉ ደስ ይላል። በእርግጥ ለብቻዬም ማድረግ እችላለሁ፣ ግን ሌላም ሰው አብሮ ሲያደርግና አንድ ላይ ፕሮግረስ ሲደረግ ደስ ይላል። እና እናንተም እንደዛ መቀየር የምትፈልጉት ነገር ካለ ከኔ እኩል ጀምራችሁ ከዛ አብረን ፕሮግረሱ እናያለን ማለት ነው። እና እነዚህ ስለ ኮንሲስተንሲ የሚያወሩ ነገሮች ደግሞ የሚሉት ምንድን ነው? መጨረሻ ላይ ደግሞ እንደዚህ አይነት ነገሮችን በደንብ
ማድረግ ስንጀምር ለራሳችን ሽልማት ማዘጋጀት ለአንድ ሳምንት ለሁለት ሳምንት ይህን ነገር በስትክክል ኮንሲስተንት ሆኜ ከቀጠልኩኝ ለራሴ ይህን ነገር የምፈልገውን ነገር አረጋለሁ ብሎ እንደዛ ሽልማት ማዘጋጀት ያስፈልጋል። እና እኔ ከሁለት ሳምንት በኋላ ይህንን ነገር እስከ መጨረሻው ካረግኩኝ ሽልማቴን ስሸልም ቪዲዮ ሰርቼ ያሳያቸዋለሁ አለው ራሴን ስሸልም። እና እንደ ሌላ ሰው አይዲያል የሆነ ጠዋት ተነስቼ ይሄን አድርጌ እንደዚህ አድርጌ ምናምን እንደዚህ ውዬ የሚል ፐርፌክት ቀን ላሳያችሁ አልችልም እዚህ ቻናል ላይ፣ ምክንያቱም እንዳልኳችሁ እኔም ኢንኮንሲስተንት ሰው ስለሆንኩኝ። ግን ከኔ ጋር አብራችሁ የተወሰነ ሀቢት በህይወታችሁ ልቀይሩ የምፈልጉትን ከኔ ጋር አብራችሁ እያያችሁ ፕሮግረስ ማድረግ እንችላለን ማለት ነው። ጎሎቹንም አሁን ለምሳሌ በቃ በየቀኑ ኤክሰርሳይዝ አረጋለሁ ምናምን ምናምን ብዬ እንትን ብል ማልዘልቅበት ነገር እንደሆነ አውቃለሁ። ማለት ከትንሽ ጎል ወደ ትልቅ ጎል ለመሄድ ነው እንጂ ዘልዬ በጣም ኤግዞስት የሚያደርገኝን ነገር አረጋለሁ ብዬ ከተነሳው አልዘልቅበትም። ለዛ ነው ወክ ማድረግ አትሊስት በየቀኑ ወክ ማድረግ ውሃ መጠጣት ምናምን ብዬ ለማሳነስ የሞከርኩት ጎሎቹ ማለት ነው። ስፔሲፊክ የሆኑ በጣም ከመጠን በላይ ወዲያው ኤግዞስት ሊያደርጉ የማይችሉ ነገሮች መሆናቸው ጥሩ ነው ብዬ አስባለሁ። ሀቢት ትራከርም ለመስራት ሞክሬያለሁ፣ አሳያቸዋለሁ። ያው የጻፍኳቸውን ሁሉም ሰው እንደፈለገው ትራከሩን መስራት ይችላል። እኔ ፕሪንት አረገውና ወረቀቱን እዛ ላይ ቲክቲክ እያረኩኝ በየቀኑ ይሄዳለሁ። እና አንድ ሰው አንድ ነገር ሀቢት ለማድረግ ዩዥዋሊ ከተወሰኑ ከአስራ ምናምን ቀናት እስከ 200 ምናምን ቀናት ይፈጅበታል የሚል ነገር አንብቤያለሁ። ግን አቬሬጅ የሚባለው 66 ቀን ነው። አንድ ነገር በተከታታይ ለ66 ቀን ካረግ ነው ሀቢት ይሆናል ምናምን የሚል አርቲክሎች ብቻ ያየዋቸው አሉ። እና ስለዛ አሁን ይሄ ካላንደር ሀቢት ትራክ ማድረግበት ነገር የሰራሁት ለ68 67 አካባቢ ያለ ትራክ ማድረጊያ ነው። ወደ 2 ወር ከአንድ ሳምንት ምናምን ነው የሚሆነው ማለት ነው። ስለዛ በ2 ወር ከአንድ ሳምንት በኋላም ደግሞ አሳክቸዋለሁ አላሳካሁትም የሚለውን ነገር እና በራሴ ላይ እነዚህ ነገሮች ስላረኩኝ ያየኋቸውን ለውጦች ያው ቪዲዮ ሰርቼ ያሳያቸዋለሁ ማለት ነው። አሁን ወደ ኮምፒውተር ስክሪን እንሂድና ትራከሪን ላሳያችሁ። ሲምፕል ነገር ነው። 6ቱ ልምድ ማድረግ የምፈልጋቸውን ነገሮች ወደ ቀኝ ሊስት አድርጊያቸዋለሁ። ቅድም እንደነገርኳችሁ ውሃ መጠጣት፣ ወክ ማድረግ፣ ከምሽቱ 5 ሰዓት ላይ መተኛት፣ ራይስ ወተር፣ ጸጉሪ መቀባት፣ ጆርናል መጻፍ እና ዩቲዩብ ቪዲዮ በየሳምንቱ አፕሎድ ማድረግ። ጸጉሬን ራይስ ወተር መቀባት፣ ጆርናል መጻፍ እና ዩቲዩብ ቪዲዮ ያ ዊክሊ ዊክሊ ሜል የተጻፈባቸው በሳምንት አንዴም ካረኩት በቂ ነው ለማለት ነው። ኮምፒውተሬ ላይ ቀጥታም ሪኮርድ ማድረግ እችላለሁ፣ ግን ፕሪንት ሲደረግ እና በእጅ ሲሆን ደስ ይለኛል። ስለዛ ይህም ፕሪንት አድርጌ ሞላለው ማለት ነው። ራሴን ደግሞ እንደዚህ ኮንሲስተንት ለማድረግ ከፈለግኩኝ ያው ለነገ የሚባል ነገር የለም። ስለዛ ከዛሬውኑ ጀምራለሁ ማለት ነው። ሁሉ ነገሮች ዛሬ ሳረጋቸው እናያለን። አብራችን ቆዩ። እቺ መጠጫዬ 500 ሚሊ ሊትር ናት የምትይዘው። ስለዛ ቢያንስ 4 በዚህ ወይም ከዛ በላይ መጠጣት አለብኝ ዛሬ። ይሄ 3ኛዬ ነው። 2 ጠጥቻለሁ፣ ከዛ 1 ጠጣና የዛሬው እቅድ ይሳካል ማለት ነው። ያሰራሁት ነበር ያስቀመጥኳቸው። አሁን ጆርናል ላይ ለጥፋቸዋለሁ። እናንተም ማሰራት ከፈለጋችሁ ኢንስታግራሙን እዚህ ጋር አረግላችኋለሁ። ለዛሬ የጻፍኩት ነገር ከተስፋ ከመሻሻል ጋር የተያያዘ ነገር ስለሆነ ተለጥፋለች።
የዛሬው ቪዲዮ ይሄንን ይመስል ነበር። ያው ኮንሲስተንሲ ነው የምቸገርበት ነገር ስለሆነ ነው ሼር ለማድረግ ያሰብኩት። እናንተም ሁሉም ሰው ቢለምደው ጥሩ ነገር ነው ብላችሁ የምታስቡት ሀቢት ካለ ኮሜንት ላይ ጻፉልኝ፣ ወይም ደግሞ ከኔ ጋር አብራችሁ ይሄንን ጆርኒ መጀመር የምፈልጉም ካላችሁ ኮሜንት ላይ ጻፉና እናወራለን። እኔም እናንተም የምንፈልገውን ነገር ሀቢታችን አድርገን የተሻለ ላይፍስታይል የተሻለ ኑሮ እንዲኖረን እመኛለሁ። እስከዚህ ስለቆያችሁ አመሰግናለሁ። ውብ ላይፍን ሰብስክራይብ፣ ሼር፣ ኮሜንት እና ላይክ በማድረግ መደገፍ ቀጥሩ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።